የስድስት ወር አፈጻጸም በተገመገመበት ወቅት በተቋሙ ክትትል የሚደረግባቸው አገልግሎት መስጫ ተቋማት ውስን መሆን ዛሬም የህብረተሰቡ ሮሮ ላለመቀነሱ ማሳያ ነው። ለህዝቦች የሚሰጠውን ፋይዳና እናንተ ባቀረባችሁት ልክ ውስን ዞኖች ላይ ያያችሁት ውስን ዞኖች ላይ ያመጣችሁትን ፋይንዲንግ ወይም ደግሞ ውጤት ተደራሽ ለማድረግ እንባ ጠባቂ የያዘው እሴቶቹ አላማ ያለው ራዕይ ያለው እሴቶቹ የህዝብ ተጠቃሚነትን አንጻር ስናይ ከትኩረት አንጻር ትኩረት ያሻው ተቋም ነው። ተቋሙ በሙሉ አቅሙ እስከ ታችኛው መዋቅር ድረስ ተደራሽ በመሆን በተለይ ህብረተሰቡ የሚማረርባቸው የአገልግሎት መስጫ ተቋማት ላይ የሚስተዋሉ የአሰራር ጥሰቶች እንዲታረሙ በትኩረት መሰራት እንዳለበት ከተሳታፊዎች ተነስቷል። ደቡብ ሰፊ ነው፣ ሲዳማ ሰፊ ነው። ያለው የህዝብ የመልካም አስተዳደር ችግሮች በጣም ሰፊ ናቸውና ከዛ አንጻር ገቢዎች ላይ ብታዩ ገቢዎች በሁሉም አካባቢ ችግር አለ። ገቢዎች ላይ ነጋዴዎች ላይ ያልሆነ ዋጋ ከመጠን በላይ ለምሳሌ 50 ሺህ ብር ተብሎ ከተገመተ አቤት የሚልበት ቦታ የለም። ኃላፊው ጋር ቢሄድም በቁራጭ ወረቀት ይኸው 50 ሺህ ተብሎ ይሰጠዋል፣ ሄደ ባንክ አስገብተና ይባላል። ነጋዴው ያን አድርጎ ተመልሶ ደግሞ በህብረተሰቡ ላይ የዋጋ ጭማሪ በማድረግ ህብረተሰቡ እንዲማረር ነው የሚያደርገው። ስለዚህ ገቢዎች ራሱ በሁሉም አካባቢ ግምት ጋር ተያይዞ ያለውን እኔ እሱንም እናንተ ትኩረት ሰጥታችሁ ብትሰሩ። በተቋሙ ክትትል ተደርጎባቸው ውሳኔ እንዲሰጣቸው የተደረጉ ጉዳዮች ተፈጻሚ ሳይሆኑ ሲንጓለሉ መቆየታቸው ህብረተሰቡ በተቋሙ ላይ ያለውን አመኔታ የሚሸረሽሩ በመሆናቸው ትኩረት ሰጥቶ መስራት እንደሚገባ ተጠቁሟል። 2012 ላይም ተነስተዋል። ፉራ የእናንተ ሪፖርት የአቦስቶ ፖሊስ ኮሌጅ ያልተፈታ ችግር ብላችሁ ነው ያነሳችሁት። ይህ ሶስተኛው አመት ነው። አሁንም እንደገና ተነስተዋል። ዳግም እነኚህ ሰዎች ደግሞ እዚህ ክልል ምክር ቤት አካባቢ ሲዞሩ ነው የሚያያቸው። ግማሹ በዚህ ኬዝ ብቻ ብዙ ሰዎች ሞቶ አልቋል። በዚያን ጊዜ ራሱ በዛ የነበረው ጉባኤ በጣም እየየ ብሎ ነው የተናገረው እና ሁለቱም የክልል አመራሮች አንተ ክፈል አንተ ክፈል እያሉ የሚያቅማሙ ከሆነ የነኚህ ሰዎች እድል ፋንታ የት ነው? መፍትያቸውስ ምንድን ነው? ለወደፊትስ አሁን ለነሱ 3-4-5-6 ዓመት ቆጠረ እንደ ችግር እየተነሳ ብቻ በሪፖርት ላይ መቀመጥ አለበት ይሆን? ተቋሙ በሁለት እግር ቆሞ የታለመለትን ግብ እንዳይመታ ያለበት የሀብት ውስንነት ትልቅ ተግዳሮት ሆኖ መቆየቱን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የሐዋሳ ቅርንጫፍ ጽሕፈት ቤት የሕግ አስተዳደርና በደል ምርመራ ዳይሬክቶሬት ዳይሬክተር አቶ አበራ ንጉሴ ተናግረዋል። ይሄ የበጀትና ሎጂስቲክ እጥረት ያልኩት የተሽከርካሪ እጥረት አለ፣ ግልጽ ነው። ሁለት መኪና፣ አንድ አሮጌ፣ አንድ መካከለኛ ነው ያለው። አራት ስራ ክፍሎች አሉ። ምርመራ የሚደረገውም በዛ ነው፣ መከላከልም በዛ ነው። ለዛ ነው ሪፖርቱ የቀረበው ሌላኛው አካል ይቅረብ በሚል ነው። ምናልባት ያንን ማን ነው የሚሰጠው፣ እንዴት ይሄ ተቋም መኪና እጥረት ያወራል የሚለው ነገር ማውራት ስላለብን ነው የምናወራው። የእናንተ መስማትም የራሱ ጥቅም አለው። ምክንያቱም የምናገለግለው የዚህ የሁለቱን ክልል ህዝብ ነው እና በራሳችሁ ትብብር ልንጠይቅ እንችላለን። የተሽከርካሪ እጥረት ካለብን አበል ነዳጅ ችለን ትብብር ልንጠይቅ ለዛ ይጠቅመናል። ለተነሱ ችግሮች መፍትሄ ለማበጀት በየደረጃው ያሉ አካላት ቅንጅታዊ አሰራር ተጠናክሮ መቀጠል እንዳለበት ተገልጿል።